Welcome to my channel. This is Practice Englishኛ YouTube channel. In our today's lesson, we are going to see the most important tenses in English grammar communication, which are perfect continuous tenses. በዛሬው ቪዲዮአችን የምናየው present perfect continuous tense, past perfect continuous tense እና future perfect continuous tense ነው። አጠቃቀማቸው መቼ እንዴት እንደምንጠቀማቸው ግራማቲካል ስትራክቸራቸው የእያንዳንዳቸው ሲግናል ወርድስ ከነሱ ጋር የምንጠቀመው የሰዓት አመልካች እንዴት እንደሆነ እንዲሁም ፖዚቲቭ ኔጋቲቭ ኩዌስችን ፎርማቸውን እናያለን። በስተመጨረሻም ደግሞ ኤክሰርሳይዝ መለማመጃ ምን ያህል ትምህርቱን እንደተረዳን የሚመዝኑ ኤክሰርሳይዞችን ለማየት እንሞክራለን። ከቪዲዮ መጀመሪያ እስከ መጨረሻ በትዕግስት ብታዩት በጣም የምትጠቀሙበት መሆኑን አልጠራጠርም። ለቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም ደግሞ ሰብስክራይበሮች ላይክ፣ ሼር፣ ኮሜንት በማድረግ እንድትሳተፉና መሰል ስራዎችን እንድታበራቱ ከወዲሁ ለማስታወስ እወዳለሁ። ወደ መጀመሪያው ቴንስ እንሄዳለን። present perfect continuous tense። present perfect continuous tense አጠቃቀሙ እንዴትና መቼ እንደምንጠቀመው ከማየታችን በፊት ግን እንደ ወትሮ ቴንስ የሚለውን ሐሳብ ጠቅለል ባለ ሁኔታ ልንገነዘቡና እናስታውስ ይገባል። ምን ጊዜም ቴንስ በምንለበት ሰዓት በእንግሊዝኛ ሰዓት ማለት ነው። የምን ሰዓት? አክሽን ወይም ማንኛውም ድርጊት የተፈጸመበት ሰዓት ወይም ደግሞ ጊዜ እንደማለት ነው። የሰዓቱና የድርጊቱ ጣምራ ቴንስ ይሰራሉ። እነዚህ ሰዓቶች ሲግናል ወርድ ብለን የምንጠራቸው ናቸው። yesterday, tomorrow, now, 6 years ago ምናምን ብለን የምንጠቅሳቸው እነዚህ ሰዓቱ ወይም ድርጊቱ የተከናወነበትን ሰዓት ይነግሩናል። አመላካቾች ናቸው። በጣም ወሳኝ ናቸው። አንድ ሰው yesterday ካለ ፓስት መጠቀም አለበት ቨርቡ። now ካለ continuous tense፣ tomorrow ካለ ደግሞ future form of the verb ነው የሚጠቀመው። ቨርቦችም ልክ ሰዓቱ ሲቀያየር ፎርማቸው ይቀያየራሉ። ስለዚህ time ቴንስ ማለት ነው። የምን ሰዓት? የአክሽን ወይም የቨርብ ወይም የድርጊት ሰዓት እንደማለት ነው። ስለዚህ ሰዓቱ ሲቀያየር ቨርባችንም ይቀያየራል። So let's see the first example. We have been working in this company for 6 years ይላል። አሁን በዚህ አረፍተ ነገር አክሽኑ ማን ነው? have been working የሚለውን እዚህ ጋር በቀላሉ ማየት እንደምንችለው have been working የሚለው ድርጊት ነው። እየሰራን ነበረ፣ በካምፓኒ ውስጥ ስንሰራ ነበር ወይም እየሰራን ቆይተናል የሚለውን ስራ እያሳየ ነው። እንዲሁም ሰዓቱ for 6 years የሚለውን ነው። እነዚህ ሁለቱ በጣምራ ቴንስ ሰርተዋል ማለት ነው። So this is an action. Action means what? A verb. Time means signal words. ስለዚህ የነዚህ የሁለቱ ጣምራ ምን ይሰራል ማለት ነው? ቴንስ ይሰራል ማለት ነው። ወደ ቀጥታ መጀመሪያ የቴንስ ፎርም እናልፋለን። ይህም present perfect continuous tense ነው። present perfect continuous tense ከድሮ ጀምሮ እስካሁን የቀጠሉና ወደፊትም ሊቀጥሉ የሚችሉ ድርጊቶችን ለመግለጽ የምንጠቀምበት የግራመር ህግ ነው ወይም የሰዋሰው ህግ ነው። that's why በቴንስ ታይም ወይም በቴንስ ላይን ታይም ላይን ላይ በቀላሉ ማየት እንደምንችለው እዚህ ጋር ከድሮ የተጀመሩ ወይም ፓስት የሆኑ አክሽኖች እስካሁን ድረስ ደግሞ የቀጠሉ በባህሪያቸው አሁን ደግሞ ያላለቁ ወደፊትም ሊቀጥሉ የሚችሉ መሰል ድርጊቶችን በpresent perfect continuous tense እንገልጻቸዋለን ማለት ነው። ምሳሌ እዚህ ጋር እንደምታዩት we have been living here since 2000 Ethiopian calendar። ከድሮ ጀምሮ ወይም ከ2000 ጀምሮ እስካሁን ድረስ አንድ ቦታ ላይ የቆየ ሰው የኖረ ሰው እኔ እኮ ከዛ ጊዜ ጀምሮ እስካሁን ያው እዚህ ነን የሚል ንግግር ለመናገር ወይም ኮሚኒኬት ለማድረግ ሲፈልግ ትክክለኛ ሰዋሰው የጠበቀ ንግግር በpresent perfect continuous tense ይናገራል ማለት ነው። ይህ የpresent perfect continuous tense ስትራክቸሩ ደግሞ ያው በቀጣይ እናየዋለን። have plus እዚህ ጋር እንደምታዩት ስትራክቸሩ have plus been plus gerund form of the verb ተጠቅመን በዚህ ልክ ኮሚኒኬት እናደርጋለን ማለት ነው። ይሄን ብቻ ሳይሆን በጣም ብዙ ድርጊቶች ከድሮ ጀምሮ እስካሁን የሚቀጥሉ እንዲሁም ደግሞ ያላለቁ ወደፊት ሊቀጥሉ የሚችሉ ድርጊቶች በሙሉ በpresent perfect continuous tense describe እናደርጋቸዋለን ማለት ነው። That's why present perfect continuous tense የምንጠቀምበት አንደኛ to say how long things have been continuing up to now። እስካሁን ድረስ ድርጊቶች ምን ያህል እንደቀጠሉ ለመግለጽ እንጠቀምበታለን። እስካሁን ድረስ በፊት የተጀመሩ ማለት ነው። I have been learning English for 6 years። እንግሊዝኛ ለ6 ዓመታት ተምሬዋለሁ። አሁንም እየተማረ ነው ማለት ነው። አሁን ቢያቆምም እንኳን ለረጅም ጊዜ የሰራው አክሽን ስለሆነ
ፕሬዘንት ፐርፌክት ኮንቲኒየስ ቴንስ ስትራክቸር ተጠቅሞ ነው የሚገልጸው ማለት ነው። በዚህ ልክ it has been raining all day ከጠዋት ጀምሮ እስካሁን ድረስ እየዘነበ ነው፣ አሁንም አላቆመም፣ እየቀጠለ ነው። ፕሬዘንት ፐርፌክት ኮንቲኒየስ ቴንስ ተጠቅሜ ዲስክራይብ አድርጌያለሁ ማለት ነው። እዚህ ጋር ሲግናል ወርዶች እነማን ናቸው? for 6 years all day የሰዓት አመልካቾች ናቸው። ቨርቦቹ እነማን ናቸው? have been learning and has been learning ትክክለኛ የፕሬዘንት ፐርፌክት ኮንቲኒየስ ፎርም ይዘው አሉ ማለት ነው። ሁለተኛ to say how we have been feeling our time up to now ከድሮ ጀምሮ እስካሁን ድረስ የቀጠሉ ድርጊቶች ወይም ደግሞ ከቅርብ ፓስት ጀምሮ እስካሁን ድረስ የቀጠሉ ድርጊቶች ናቸው። ብቻም ሳይሆን ምልክቱ በጣም ለረጅም ሰዓት እናንተ ስራው ላይ እንደነበራችሁ የሆነ ምልክት ካያችሁ የምትጠቀሙት ፕሬዘንት ፐርፌክት ኮንቲኒየስ ቴንስ ነው። ምን ማለት ነው? ምሳሌ እዚህ ጋር ምልክት ሲባል your hands are dirty እንዴ እጅህ እኮ ቆሻሻ ነው፣ ምን ትሰራ ነበር? ለረጅም ሰዓት የሆነ ስራ ትሰራ ነበር ማለት ነው። I have been painting the wall ህንፃውን እየቀባሁኝ ነበረ። እዚህ ጋር ህንፃውን እየቀባሁኝ ነበረ ካለ ለረጅም ጊዜ የደረሰራው ስራ ስለሆነ ፕሬዘንት ፐርፌክት ኮንቲኒየስ ቴንስ ይጠቀማል ማለት ነው። I have been painting the walls ሰብጀክቴ አይ ስለሆነ have ፕላስ been ፕላስ ጀረንድ ፎርም ኦፍ ዘ ቨርብ ተጠቅሜያለሁ። እዚህ ጋር ብታዩት ግን has ተጠቅሜያለሁ። ለምን? it የሚለው ሲንጉላር ሰብጀክት ስለሆነ has ፕላስ been ፕላስ raining ጀረንድ ፎርም ተጠቅሜያለሁ ማለት ነው። ከድሮ ጀምሮ እስካሁን ድረስ ያሉ እና የሚቀጥሉ ወይም ደግሞ አሁን የተጠናቀቁ ድርጊቶች ለመግለጽ የምንጠቀምበት ግራመራችን ነው ማለት ነው ፕሬዘንት ፐርፌክት ኮንቲኒየስ ቴንስ። ስትራክቸሩ እስካሁን ድረስ ባየናቸው ኮሚኒኬሽኖች በቀላሉ ለመድረስ እንደምንችለው በዚህ ፎርም ነው ምን አረፍተ ነገራችን የምናዋቅረው ማለት ነው። ሰብጀክት ያው መጀመሪያ ይመጣል። ሁሌም በሀተታዊ አረፍተ ነገሮች በእንግሊዝኛ ሰብጀክት መጀመሪያ ይመጣል ወይም የድርጊቱ ባለቤት ማለት ነው። ከዛ has or have ሰብጀክታችሁ ሲንጉላር ከሆነ እነ he she እና it ከመጡ has ትጠቀማላችሁ። እንዲሁም ፕሉራል ከሆነ I we they you ከመጡ have ትጠቀማላችሁ። ከዛ been ፕላስ ቨርባችሁ ወይም አክሽኑ በአይኤንጂ ፎርም ትጽፍታላችሁ ማለት ነው። v1 ፕላስ አይኤንጂ። ይሄ ማለት ምሳሌ I have been learning English for 6 years ስለዚህ have ፕላስ been ፕላስ learn ፕላስ አይኤንጂ ተጠቅመናል ማለት ነው። እዚህ ጋር ሁለተኛው ላይ she has been learning English for 6 years ይሄው እዚህ ጋር ሰብጀክታችሁ she ስለሆነ has ተጠቅሜያለሁ። እንዲሁም ደግሞ ሰብጀክታችን ፕሉራል ሲሆኑ ወይም ፈርስት ፐርሰን ሲንጉላር እና አይ የመሳሰሉ ሲሆኑ have እንጠቀማለን ማለት ነው። ስለዚህ በዚህ ልክ ፕሬዘንት ፐርፌክት ኮንቲኒየስ ቴንስ ስትራክቸር በቀላሉ ማሟላት ይቻላል ማለት ነው። ከሌሎች ቴንሶች የሚለይበት ስለሆነ ፕሬዘንት ፐርፌክት ኮንቲኒየስ ቴንስ ሲግናል ወርዶቹ እነማን ናቸው? ሲግናል ወርዶቹ የድርጊቱ የተፈጸመበትን ሰዓት የሚያመለክቱ ናቸው። እነዚህ በባህሪው ኮንቲኒየስ ስለሆነ ከሆነ ጊዜ ጀምሮ እስካሁን ድረስ የቀጠለ ወደፊትም ሊቀጥል የሚችል ድርጊት ያወራን ስለሆነ የሚቀጥልን ነገር የሚያመለክቱ አመልካቾችን ነው የምንጠቀመው። እነዚህ አሁን እዚህ ጋር የተዘረዘሩት for, since, how, long for a long time, right? For since 2000 Ethiopian calendar for 6 years የድርጊቱን ሰዓት መርዘሙን የሚያመለክቱ ሲግናል ወርዶችን ካሉ ኦኬ ድርጊቱ በጣም ኮንቲኒየስ ነው ማለት ነው። ስለዚህ ፕሬዘንት ፐርፌክት ኮንቲኒየስ ቴንስ መጠቀም አለብኝ ማለት ነው። ናይስ። ፕሬዘንት ፐርፌክት ኮንቲኒየስ ቴንስ በአፈርማቲቭ አክሽን እስካሁን ድረስ ያየናቸው ጠቅለል ባለ መልኩ የሁሉም ዝርዝር ስናይ እዚህ ጋር እንደምታዩዋቸው ናቸው። ሰብጀክት ብለን ያወራናቸው ስትራክቸር ላይ አይ ዊ ዩ they he she it ናቸው። እንግዲህ በዋናነት እነዚህ ፕሮናውኖች ናቸው ሰብጀክት ላይ የሚሰሩት። አይ ዊ ዩ they ከመጡ ምንጊዜም እዚህ ጋር በቀላሉ ማየት እንደምንችለው የምንጠቀመው have ነው። እንዲሁም ሲንጉላር ሲሆን ደግሞ ሰብጀክታችን እዚህ ጋር he she it ሲሆን ደግሞ የምንጠቀመው has ነው። ከዛ በኋላ ቢን አትቀርም። በፕሬዘንት ፐርፌክት ኮንቲኒየስ ቴንስ ላይ ከሃዝ ወይም ደግሞ ከሀቭ ቀጥሎ ቢን አለች። የድርጊቱ ርዝማኔ ለማመልከት ስለምንጠቀምበት ማለት ነው። ከዛ በኋላ ያለው ቨርባችሁ ምን ይሆናል ማለት ነው? ጀረንድ ፎርም ይሆናል ማለት ነው። እዚህ ጋር እንደምታዩት ሁሉንም ኢቲንግ፣ ቪዚቲንግ፣ ራይቲንግ፣ ጎይንግ፣ ስተዲንግ፣ ሊቪንግ፣ ስሊፒንግ ቨርብ 1 ፕላስ አይኤንጂ ፎርም የተቀመጡ ናቸው እና መጨረሻ ማሰሪያ አንቀጽ ይመጣል ማለት ነው። ሲግናል ወርዳችሁ ወይም ታይም ኤክስፕሬሽናችሁ since 2 o'clock for today since 2000 for Ethiopian calendar for a long time ርዝማኔን የሚያመለክቱ ታይም ኤክስፕሬሽኖችን ትጠቀማላችሁ ማለት ነው። this is present perfect continuous tense positive structure. ኦኬ ኔጋቲቭ ስትራክቸርስ በኔጋቲቭ ሲሆን ኖት መጨመር ነው። አሁን ያየነውን
ስትራክቸር ራሱ ሆኖ እዚህ ጋር እንደምታዩት በቀላሉ ኖት መጨመር ነው። አፍራሽ ሲሆን I have not been eating my lunch ከጠዋት ጀምሮ እኮ እኔ ምግብ አልበላሁም ለማለት ሲፈልግ ከጠዋት ጀምሮ እኮ እኔ እያጠናሁ ነበር ለማለት I have been studying የነበረውን እኔ ከጠዋት ጀምሮ አላጠናሁም ቢል አፍራሽ ለማድረግ I have not been eating my lunch is very easy ከቢን በፊት ኖት መጨመር ብቻ ድርጊቱን አለመፈጸማችሁ ወይም አለመስራታችሁ ወይም አሉታዊ ወይም ኔጋቲቭ ፎርሙን በቀላሉ ለመስራት ትችላላችሁ ማለት ነው። this is the structure ኔጋቲቭ ፎርም አይተናል። ኢንትሮጋቲቭ ጥያቄ ስንጠይቅ have እና has ከሰብጀክታችን በፊት በማምጣት በቀላሉ ጥያቄ መጠየቅ እንችላለን። have I been eating my lunch? have we been visiting the unity park? have you been writing the letter? ጥያቄ ፎርም ስታደርጉ እነዚህ have እና has ከሰብጀክት ወይም ከፕሮናውኖች ቀድሞ እንዲመጡ በማድረግ በቀላሉ ጥያቄ ፎርም ሰራችሁ ማለት ነው። ጥያቄው መልሱ yes I have ወይም ደግሞ no I have not ብለን መልሳለን ማለት ነው። ብዙ ጊዜ ዳያሎግ እና እንደዚህ አይነት ኮንቨርሴሽን ላይ ያው እንጠቀማቸዋለን። ወደ ፕራክቲስ የምታደርጉበት ሰዓት ላይ ደርሰናል። make at least 5 sentences using present perfect continuous tense structure right አሁን እናንተ እስካሁን ድረስ ባያችሁት መሰረት 5 የራሳችሁን እስኪ ድርጊት ያስታውሳችሁ እስካሁን ቪዲዮ ላይ እኔ ያልጠቀስኳቸው ስራዎችን እናንተ የራሳችሁን ብዙ እየጠቀሳችሁ እስኪ ለመለማመድ ሞክሩ። thank you very much ወደ past perfect continuous tense እንሄዳለን ማለት ነው። past perfect continuous tense ምንድነው? past perfect continuous tense ከፓስት ጀምሮ እስከ ተወሰነ ጊዜ በፓስት የተጠናቀቁ ድርጊቶችን ለማውራት የምንጠቀምበት የቴንስ አይነት ነው። look present perfect continuous tense ካስታውሳችሁ ከመጀመሪያ እስከ አሁን ወይም እስከ future ሊቀጥሉ የሚችሉ ድርጊቶችን ዲስክራይብ ለማድረግ እንጠቀማለን። ነገር ግን past perfect continuous tense ከሆነ በፓስት የተጀመረ ድርጊት ከዛ በፓስት የተወሰነ ጊዜ ወስዶ የቆየና በፓስት የተጠናቀቀን ድርጊት ለማውራት እንጠቀምበታለን። ስለዚህ ለዛ ነው ፓስት ነው continuous tense ነው ከመጠናቀቁ በፊት ጊዜ ወስደዋል ግን አልቋል በፓስት past perfect continuous tense ነው። ፓስት ነው ፐርፌክት ነው ተጠናቋል በፓስት continuous tense ግን ሲጠናቀቅ ግን ጊዜ ወስደዋል እንደማለት ነው። እዚህ ጋር እንደምታዩት ብዙ ጊዜ በፓስት የተጠናቀቁ ሁለት ድርጊቶችን ዲስክራይብ እናደርግበታለን። የመጀመሪያው ድርጊት ቀድሞ የተከናወነ ድርጊት እንለዋለን። የሁለተኛው ደግሞ ከዛ በኋላ የተከተለ ድርጊት እንለዋለን። እዚህ ጋር እንደምታዩት አክሽን 1 እና አክሽን 2 አለን። አክሽን 1 and አክሽን 2 አለን። past progressive perfect progressive tense ነው። I have been watching TV when the lights went off ይላል አሁን እዚህ ጋር right እዚህ ጋር I had been watching TV when the lights went off የሚለውን አረፍተ ነገር ውስጥ past perfect continuous tense አለ። past perfect continuous tense የመጀመሪያው ነው። I had been watching TV ለምን ቢባል ይሄ continuous tense ስለሆነ ማለት ነው። continuous form ተቀምጧል። ለምን ጊዜ ወስዶ ስለተጠናቀቀ ማለት ነው። ይሄ አንድ past አክሽናችን ነው። ሁለተኛው when the lights went off light የላይቱ ወይም ደግሞ የብርሃኑ መጥፋት ደግሞ ሁለተኛ ፓስት አክሽን። ስለዚህ ከፕሬዘንት ጋር ምንም አይነት ግንኙነት የላቸውም። በፓስት የተጠናቀቀው ድርጊት ማን ነው? ቲቪ መመልከት ነው። እስከ መቼ ድረስ? ብርሃኑ ወይም ላይቱ እስከሚጠፋ ድረስ። ኮንቲኒየስ ቴንስ ነው ማለት ነው። ብርሃኑ የጠፋው መቼ ነው? በፓስት ነው። ስለዚህ ሁለቱም ፓስት አክሽን ናቸው። አክሽን 1 እና አክሽን 2 ፓስት አክሽን ናቸው። ከሁለቱ አክሽኖች ቀድሞ የተከናወነው ማን ነው? ለረጅም ሰዓት ቲቪ መመልከት ነው። ከዛ በኋላ ነው መብራቱ የሄደው። ስለዚህ ያ የመጀመሪያው አክሽን ፓስት ፐርፌክት ኮንቲኒየስ ቴንስ ፎርም እንጽፈዋለን። የሁለተኛው አክሽን ወይም ደግሞ አክሽን 2 የምንለው በሲምፕል ፓስት ይጻፋል። እዚህ ጋር እንደምትመለከቱት በቀላሉ I had been watching TV የሚለው ፓስት ፐርፌክት ኮንቲኒየስ ቴንስ ነው። lights went off የሚለው ደግሞ went v2 form of the verb ስለተጠቀምን ሲምፕል ፓስት ቴንስ ነው ማለት ነው። ስለዚህ ፓስት ፐርፌክት ኮንቲኒየስ ቴንስ የምንጠቀመው በፓስት ሁለት አክሽኖች የመጀመሪያው ቀድሞ የተከናወነ ከዛ በኋላ ሁለተኛውን አክሽን የቀጠለና የመጀመሪያውን አክሽን ከመጠናቀቁ በፊት ጊዜ የወሰደው
የወሰደ እንደሆነ ያ የመጀመሪያው አክሽን በፓስት ፐርፌክት ኮንቲኒየስ ቴንስ ይጻፋል። የሁለተኛው አክሽን ደግሞ በሲምፕል ፓስት ፎርም እንጽፈዋለን ማለት ነው። ከፕሬዘንት ጋር ግን ምንም አይነት ግንኙነት የላቸውም ማለት ነው። ምክንያቱም ሁለቱም በፓስት የተከናወኑ ድርጊቶች ስለሆኑ። ስለዚህ እንደ ኮንሰፕት ፓስት ፐርፌክት ኮንቲኒየስ ቴንስ ስንል በዚህ ልክ እንረዳዋለን ማለት ነው። ኔክስት ፓስት ፐርፌክት ኮንቲኒየስ ቴንስ መቼና እንዴት ነው የምንጠቀምበት? ስለዚህ ፓስት ፐርፌክት ኮንቲኒየስ ቴንስ የምንጠቀምባቸው ዋና ዋና ወቅቶች አንደኛ denotes an action which began before a definite moment in the past, continued up to the moment and was still going on at the moment. An action which began before definite moment in the past በድሮ ወይም ደግሞ ባለፉት ጊዜያቶች የተጀመረ continued up to that moment እስከ ተወሰነ ጊዜ ድረስ በዛው በፓስት ማለት ነው። that moment means በፓስት የተወሰነ ጊዜ ድረስ የቆየ ወይም ጊዜ ወስዶ የተከናወነ and was still going on at the moment በዛው ሰዓት ላይ at the moment ማለት እዚህ ጋር አሁን አይደለም that moment ነው። በዛው ሰዓት ላይ ከመጠናቀቁ በፊት ጊዜ የወሰደ ነው። ምሳሌ we could not go out because it had been raining for 2 hours. we could not እኛ ወደ ውጪ መውጣት አልቻልንም። could ማለት ፓስት ነው የሚያሳየን የካን ፓስት ስለሆነ we could not go out because እኛ እኮ ወደ ውጪ መውጣት እኮ አልቻልንም ያኔ ድሮ ወይም ደግሞ ባለፈው ሳምንት ወይም ትናንትና። ለምን ቢባል because it had been raining for 2 hours ለሁለት ሰዓታት እኮ እየዘነበ ነበረ። ስለዚህ የዝናቡ መዝነብ ፓስት ኮንቲኒየስ ቴንስ ነው ወይም ደግሞ ጊዜ ወስዶ የተከናወነ ድርጊት ነው ማለት ነው። መቼ? በፓስት በጣም ጊዜ ወስዶ ስለተከናወነ ፓስት ፐርፌክት ኮንቲኒየስ ቴንስ ነው ማለት ነው። we could not go out because it had been raining for 2 hours የሚለው ያሳየናል። ሁለተኛ denotes an action which was no longer going on at a definite moment in the past but which had been in progress not long before. በሰዓቱ ለረጅም ጊዜ በጣም ጊዜ ባይወስድም ግን የተወሰነ ጊዜ happen አድርጎ የተጠናቀቀ ድርጊት ዲስክራይብ ለማድረግ የምንጠቀመው። ለምሳሌ the baby's face was red and wet. ልጁ እኮ ፊቱ ቀልቷል፣ በጣም አይኑ ያለቀሰ ይመስላል። he had been crying. ለተወሰነ ጊዜ ያለቀሰ ነበረ ማለት ነው። he had been crying ይሄ ፓስት ፐርፌክት ኮንቲኒየስ ቴንስ ነው ማለት ነው። ስለዚህ ፓስት ፐርፌክት ኮንቲኒየስ ቴንስ የምንጠቀመው በፓስት ተከናውነው በፓስት ጊዜ የወሰዱ ከመከናወናቸው በፊት ጊዜ የወሰዱ ድርጊቶች ግን ከፕሬዘንት ጋር ምንም ግንኙነት ሳይኖራቸው እዛው በፓስት የተጠናቀቁ ድርጊቶችን ዲስክራይብ ለማድረግ እንዲሁም ደግሞ በፓስት ሁለት አክሽኖች መጥተው አንዱ ጊዜ ወስዶ ተከናውኖ አለቀና ቀጣይ ሁለተኛ ደግሞ አጭር አክሽን ከመምጣቱ በፊት መከናወኑን ለመግለጽ ስንፈልግ ፓስት ፐርፌክት ኮንቲኒየስ ቴንስ በቀላሉ ተጠቅመን ኮሙኒኬት ማድረግ እንችላለን ማለት ነው። ስትራክቸሩ እስካሁን ድረስ ባየናቸው ምሳሌዎች ለመረዳት እንደምንችለው had been plus verb plus ing ፎርም ነው። had been plus verb plus ing ፎርም ነው የምንጠቀመው። ለምሳሌ I had been learning English for 6 years before I graduated. look አሁን እዚህ ጋር ምንጊዜም የመጀመሪያ አክሽን የመጀመሪያው ነው። እዚህ ጋር መጀመሪያ የተጠቀሰው I had been learning English for 6 years ለ6 ዓመት እንግሊዝኛ ተምሬያለሁኝ ከመመረቄ በፊት። መመረቁ ሲምፕል ፓስት ነው። እዚህ ጋር graduated የሚለው V2 form of the verb ነው። መመረቅ ጊዜ ተወስዶ የሚደረግ ነገር ስላልሆነ አጠር ያለ አክሽን ነው። ይሄ ሲምፕል ፓስት ቴንስ ነው። ሁለተኛ ወይም ሰከንድ አክሽን ይባላል። የመጀመሪያው የተጠናቀቀው ድርጊት ፓስት ፐርፌክት ይባላል። ግን ከመጠናቀቁ በፊት for 6 years ጊዜ ወስዶ ተጠናቋል። ሶ ፓስት ፐርፌክት ብቻ ሳይሆን ኮንቲኒየስ ቴንስ እናደርገዋለን። ሶ ፓስት ፐርፌክት ኮንቲኒየስ ቴንስ ነው ማለት ነው። ሶ I had been learning English for 6 years before I graduated ብለን በቀላሉ ፓስት ፐርፌክት ኮንቲኒየስ አክሽንን በዚህ ልክ መግለጽ ይቻላል ማለት ነው። this is the structure። ሲግናል ወርዶቹ እነማን ናቸው? for since long ያው ኮንቲኒቲን የሚያመለክቱ ወይም የድርጊቱ ርዝማኔን ለሚገልጹ ሲግናል ወርዶቹን እንጠቀማለን። ግን ያው በፓስት ከፕሬዘንት ጋር ምንም ግንኙነት ሳይኖረው በፓስት መጠናቀቁን የሚያመለክቱን ናቸው ማለት ነው። ስለዚህ ፖዚቲቭ ፎርሙ እዚህ ጋር እንደምታዩት ፕሮናውኖች ይመጣሉ መጀመሪያ አካባቢ። ከዛ በኋላ had plus been plus v1 plus ing then
ኦብጀክት ፎርም አለን ማለት ነው። ታይም ኤክስፕሬሽን አላችሁ ድርጊቱ የተከናወነበት ወቅት ማለት ነው። እነዚህ since 2 o'clock for 2 days, since 2000 for Ethiopian calendar, for a long time, then she moved to United Arab Emirates for 2 days before finished it, etc. እነዚህ ሁሉ ታይም ኤክስፕሬሽኖች ናቸው። እነዚህ ታይም ኤክስፕሬሽኖች የመጀመሪያውን አክሽን ወይም ደግሞ አክሽኑ ከመጠናቀቁ በፊት ጊዜ ወስዶ እንደነበረና ኮንቲኒቲ እንደነበረው ለማመልከት የምንጠቀምባቸው ናቸው ማለት ነው። ስለዚህ ማንኛውም አፈርማቲቭ ወይም ፖዚቲቭ አክሽናችሁን በዚህ ስትራክቸር መሰረት ያው ትገልጻላችሁ ማለት ነው። ወደ ኔጋቲቭ ፎርሙን ለማየት እንሞክራለን። ኔጋቲቭ ፎርሙ had እስካለን ድረስ ከhad በኋላ ኖት መጨመር ነው። I had not been waiting you እየጠበቁ አልነበረም። We had not been visiting the Unity Park አይ እኛ የፓርኩን እየጎበኘን አልነበረም። You had not been writing the letter etc. በዚህ መልክ ከhad በኋላ ኖት በመጨመር ኔጋቲቭ ፎርሙን ስትራክቸር መስራት ይቻላል ማለት ነው። ጥያቄ ለመጠየቅ ደግሞ ያው እንደ ሌሎችም ቴንሶች had መጀመሪያ መምጣት አለበት። ከዛ በኋላ ፕሮናውን ይመጣልናል። እዚህ ጋር እንደ ሌሎቹ ሰብጀክቶች ሲንጉላር ሰብጀክት እና ፕሉራል ሰብጀክት ሲመጡ had ወይም ደግሞ አክሲለሪ ቨርባችን አይቀያየርም። had ነው። ፕሬዘንት ፐርፌክት ኮንቲኒየስ ቴንስ ላይ እንዳስታውሳችሁት have ወይም ደግሞ has ነው የምንጠቀመው። ሰብጀክታችን ሲንጉላር ሲሆን has ተጠቀማላችሁ፣ ፕሉራል ሲሆን ደግሞ have ተጠቀማላችሁ። ግን ፓስት ፐርፌክት ኮንቲኒየስ ቴንስ ላይ ግን had አይቀየርም። had ለፕሉራል ወይም ደግሞ ለሲንጉላር ሰብጀክት ብለን በሁለት አይነት አንጠቀመውም። ስለዚህ ለሁሉም had ይመጣል ማለት ነው። had መጀመሪያ ከመጣ ጥያቄ እየጠየቃችሁ ነው ማለት ነው። አሁን እናንተ የምትለማመኑበት ሰዓት ላይ ደርሰናል። ፓስት ፐርፌክት ኮንቲኒየስ ስትራክቸር እስካሁን ድረስ በተማርነው ስትራክቸር አይተናል። ሲግናል ወርዱን አይተናል። ምሳሌዎችን ፖዚቲቭ፣ ኔጋቲቭ እና ጥያቄ ፎርምን አይተናል። እናንተ 5 የራሳችሁን ምሳሌ እስኪ እየጠቀሳችሁ ቪዲዮን ፖዝ አድርጉትና ተለማመዱ። የከበዳችሁ ነገር ካለ ደግሞ እንደገና ወደ ኋላ ተመልሳችሁ ቪዲዮን ሪፈር ታደርጋላችሁ ማለት ነው። ፓስት ፐርፌክት ኮንቲኒየስ ኩዌስችን እዚህ ጋር አሉ። እነዚህም ጥያቄዎች 15 ጥያቄዎች ናቸው። እስኪ ሪፈር ያደረጋችሁ ስሯቸው። ማንኛውም የሚከብድ ነገር ካለ ደግሞ ኮመንት ላይ ጻፉልኝና መልስ እሰጣለሁ ማለት ነው። ታንክ ዩ ቬሪ ማች። ወደ ፊውቸር ፐርፌክት ኮንቲኒየስ ቴንስ እንሄዳለን። በእንግሊዝኛ ግራመር ላይ ትልቅ ሚና የሚጫወተው ሌላው ኮንቲኒየስ ቴንስ ፊውቸር ፐርፌክት ኮንቲኒየስ ቴንስ ነው። ወደፊት ይሆናሉ ብላችሁ የምታስቧቸው ድርጊቶች አሉ። እስኪ ጻፍ አድርጓቸው። ወደፊት እንዲህ ያደርጋሉ። እቅዶች ሊሆን ይችላሉ ወይም ማንኛውም ድርጊቶች ሊሆን ይችላሉ። ብቻ ፊውቸር የሆኑ ወደፊት ይሆናሉ ብለን የምናቅዳቸው ድርጊቶች አሉ። ግን እነዚህ ድርጊቶች በባህሪያቸው ሰዓት የሚወስዱ ናቸው። ለረጅም ሰዓት የሚደረጉ ናቸው። ስለዚህ እዚህ ጋር ሲምፕል ፊውቸር ወይም ደግሞ ፊውቸር ፐርፌክት ሳይሆን ፊውቸር ፐርፌክት ኮንቲኒየስ ቴንስን ተጠቅመን ነው እነዚህ ለረጅም ጊዜ ሊከናወኑ የታሰቡ ድርጊቶችን መግለጽ የምንችለው። ምሳሌን ይሄንን ተመልከቱት። I will have been living here for 10 years by the end of January. Future perfect tense በሚለው ቪዲዮ ላይ ያው እዩት ያላያችሁት ላይ future perfect እንዴት እንደምንጠቀመው ምን ጊዜ እንደምንጠቀመውና ሙሉ መረጃውን አለ እዛ ላይ። future perfect ወደፊት ሊሆኑ ወይም ሊጠናቀቁ የታቀዱ በሆነ ሰዓት ላይ በጣም በተቆረጠ ሰዓት ላይ ሊጠናቀቁ ዘንድ ስኬጁል ይወጣላቸው ነገሮችን ወይም እቅዶችን ለመግለጽ የምንጠቀምበት ቴንስ ነው። ግን ፊውቸር ፐርፌክት ኮንቲኒየስ ቴንስ ካልን ግን የፊውቸር ፐርፌክት ብቻ ሳይሆን ኮንቲኒቲ ያላቸውን ድርጊቶች የሚጠናቀቁ ድርጊቶች ብቻ ሳይሆን ቀጣይነት ያላቸውና ጊዜ ወስደው ከመጠናቀቃቸው በፊት ጊዜ ወስደው የሚጠናቀቁ ድርጊቶችን ለማመልከት የምንጠቀምበት ነው። I will have been living here for 10 years ስንል ወደፊት እዚህ አካባቢ ለ10 ዓመታት እቆያለሁ። by the end of January ጃንዋሪ ሲያልቅ by the end of January ለረጅም ሰዓት እዚህ አካባቢ እቆያለሁ። ስለዚህ ቆይታውም አልተጠናቀቀም እቅድ ነው። እንዲሁም ደግሞ ያው ጃንዋሪ ወደፊት ያለውን የሚያሳይ ነው። ስለዚህ ከአሁን ጊዜ ጀምሮ ወደፊት የሚቀጥሉ እንዲሁም ደግሞ ሲቀጥሉ በጣም ጊዜ የሚወስዱ ግን ጊዜ ከወሰዱ በኋላ በሆነ ሰዓት ላይ እንደሚጠናቀቁ እቅድ ወይም ሰዓት የተቆረጠላቸው ነገሮች ወይም ድርጊቶች እቅዶች ለማውራት ስንፈልግ ፊውቸር ፐርፌክት ኮንቲኒየስ ቴንስ እንጠቀማለን። ፊውቸር ፐርፌክት ኮንቲኒየስ ቴንስ ማለት በፊውቸር ነው አክሽኑ የሚጠናቀቀው። ፐርፌክት ነው፣ ሰዓቱ ይታወቃል የሚጠናቀቅበት።
ግን ከመጠናቀቁ በፊት ግን ጊዜ ይወስዳል ማለት ነው። ስለዚህ by the end of January የሚለው ፊውቸር ፐርፌክት ነው የሚያመለክተው። by the end of January ጃንዋሪ መጨረሻ አካባቢ እቅዱ የሚጠናቀቅበት ነው የሚያሳየው። ግን እስከዛ ድረስ ግን የተደረገው ድርጊት ፊውቸር ፐርፌክት ኮንቲኒየስ ቴንስ ነው ማለት ነው። ይሄ እንደ ምሳሌ እንጂ በጣም መሰል የሆኑ ማንኛውም ድርጊቶችን በዚህ ስትራክቸር መገለጽ አለባቸው። ለዛ ነው ፊውቸር ፐርፌክት ኮንቲኒየስ ቴንስ የምንጠቀመው መቼ ነው? to say how long things will have been continuing in the future ወደፊት ቀጣይነት ያላቸው ድርጊቶችን ወይም ምን ያህል ጊዜ እንደሚቀጥሉ ለመግለጽ ስንፈልግ ፊውቸር ፐርፌክት ኮንቲኒየስ ቴንስ እንጠቀማለን። ይዋቸው እንደዚህ ሶስቱ አረፍተ ነገሮች ሞር ትኑን ግልጽ ያደርጉታል። I will have been learning English for 6 years ለቀጣይ ገና እቅድ እኮ ነው። አሁን ገና ትምህርት ቤት ያልገባ ተማሪ እንዲህ ሊል ይችላል። ለ6 ዓመት እንግሊዝኛን ለመማር ካምፓስ ገና እየገባ ያለው ወይም ሬጂስተር ያደረገ ተማሪ ምን ይላል? I will have been learning English for 6 years እዚህ ትምህርት ቤት ላይ ለ6 ዓመታት እንግሊዝኛ ልማር ነው ሲል ፊውቸር ነው። አንድ 6 ዓመት ነው ይታወቃል። ፐርፌክት ነው ፊውቸር ፐርፌክት። ግን ከመጠናቀቁ በፊት ግን ጊዜ የሚወስድበት ነው። ስለዚህ ፊውቸር ፐርፌክት ኮንቲኒየስ ቴንስ ነው ማለት ነው። የሁለተኛውን ብታዩት I will have been raining it will have been raining all day tomorrow ዛሬ አይደለም ነገ ቀኑን ሙሉ ይዘንባል ሲል ፊውቸር ፐርፌክት ኮንቲኒየስ ቴንስ ነው። እንዲሁም ሶስተኛው I will have been ለማለት ነው። I will have been painting the walls all the day tomorrow ነገ ቀኑን ሙሉ ህንጻውን እቀባዋለሁ ካለ የነገ እቅዱ ነው። ምን አይነት እቅድ ነው? ቀኑን ሙሉ የሚል የሚጠናቀቅበት ስኬጁል ያወቅ ነው። ነገር ግን ጊዜ የሚወስድ ስለሆነ ፊውቸር ፐርፌክት ኮንቲኒየስ ቴንስ ነው ማለት ነው። very impressive work ሁለተኛ የምንጠቀመው denotes an action which will begin before a definite moment in the future will continue up to the moment and will be going on at the moment. For example, you will have been waiting for more than 2 hours when her plane finally arrives. እዚህ ጋር ሁለት ድርጊቶች በፊውቸር ሁለት አክሽኖች እንደሚከናወኑ ለማመልከት ስትፈልጉ ነው። ለምሳሌ you will have been waiting for more than 2 hours when her plane finally arrives መጨረሻ እኮ ፕሌኑን እኮ አራይቭ ሲያደርግ አንተ ለሁለት ወይም ደግሞ ከዛ በላይ ሰዓት ትጠብቃለህ። ስኬጁል ነው ይሄ። ኤርፕሌኑ ነገ እንደሚገባ ይታወቃል። ስኬጁልድ ነው። ስለዚህ ፊውቸር ፐርፌክት አክሽን ነው። ነገር ግን for more than 2 hours ከሁለት ሰዓት በላይ ትጠብቃለህ። ኮንቲኒየስ ቴንስ አድርግ ነው ማለት ነው። when her plane finally arrives የሚለው ደግሞ ሌላው ሁለተኛው አክሽን ነው። ካስታውሳችሁ ፓስት ፐርፌክት ኮንቲኒየስ ቴንስ ላይ ሁለት አክሽኖች በፓስት ይከናወናሉ። አንዱ ቀድሞ ይከናወናል ጊዜ ወስዶ፣ የሁለተኛው ደግሞ ሁለተኛ አክሽን ሆኖ በፓስት ይጠናቃል። ከፕሬዘንት ጋር ምንም ግንኙነት የላቸውም ብለን ነበር። ያ የሁለተኛው አክሽን ሲምፕል ፓስት እናደርገዋለን። የመጀመሪያው አክሽን ግን ፓስት ፐርፌክት ኮንቲኒየስ ቴንስ ይሆናል ብለን አይተናል። ልክ እዚህ ጋር ፊውቸር ፐርፌክት ኮንቲኒየስ ቴንስ ጋር በፊውቸር ይጠናቃሉ ብለን የምንጠብቃቸው ስኬጁል የሆኑ ሁለት አክሽኖች አሉ። የመጀመሪያው እዚህ ጋር እንደምታዩት ጊዜ ወስዶ የሚጠናቀው አክሽን ነው። የሁለተኛው ደግሞ ትንሹ አክሽን ያ ከመጀመሪያው ጊዜ ወስዶ ከተጠናቀው አክሽን ቀጥሎ ይመጣል ተብሎ የሚጠበቀው ስኬጁል የሆነው ትንሹ አክሽን ነው። ስለዚህ ያቺ ትንሹ አክሽን ምንጊዜም በፕሬዘንት ሲምፕል ነው የሚጻፈው። እዚህ ጋር አራይቭስ የሚለው እንዳያችሁት በፕሬዘንት ሲምፕል ነው የምንጽፈው። ፊውቸር እቅድ ነው። የመጀመሪያ ረጅም አክሽን አለ። የሁለተኛው ትንሹ አክሽን ከመከናወኑ በፊት ያቺ ትንሹ አክሽን በፕሬዘንት ሲምፕል ይጻፋል ሁሌ። ከዛ በፊት ይጠናቃል ተብሎ ጊዜ ወስዶ ይጠናቃል ተብሎ የሚታሰበው ደግሞ በፊውቸር ፐርፌክት ኮንቲኒየስ ቴንስ ይጻፋል ማለት ነው። ሁለተኛ in the fall I will have been studying here for 2 years right እዚህ ለሁለት ዓመታት አጠናለሁ። ቅድም እንዳልነው ገና እቅድ ሲያወጣ አንድ ሰው ለረጅም ጊዜ ወደፊት ለረጅም ጊዜ እንዲህ ያደርጋለሁ ብሎ እቅድ ሲያወጣ የሚጠቀመው ቴንስ ነው ማለት ነው። ፊውቸር ፐርፌክት ኮንቲኒየስ ቴንስ ስትራክቸሩ ያው ሰብጀክት ፕላስ ዊል ኦር ሻል ሃቭ ፕላስ ቢን ፕላስ ቪ1 ፕላስ አይኤንጂ ነው። እስካሁን ድረስ በስራናቸው አረፍተ ነገሮች ለማየት ሞክረናል። ምሳሌ I will have been learning English for 6 years ስንል ሰብጀክት መጀመሪያ መጥቷል። አይ እንደማለት ነው። ከዛ በኋላ ዊል ያው
ማንኛውም ሰብጀክት ያው ዊል ፎርሙ አይቀየርም ሞራል አግዚላሪ ቨርብ ስለሆነ I will have been learning የሚለው ፊውቸር ፐርፌክት ቨርብ ነው። እንግሊሽ for 6 years የሚለው ሲግናል ወርዳችን ነው። እንግዲህ በዚህ ስትራክቸር ፎርም ፊውቸር ፐርፌክት ኮንቲኒየስ ቴንስ ኮሚኒኬት ማድረግ ይቻላል ማለት ነው። ሲግናል ወርዳችን ያው ኮንቲኒየስ ቴንስ እያየን ስለሆነ አያችሁ በፓስት በፕሬዘንት እንዲሁም በፊውቸር ይሁን እንጂ ኮንቲኒቲ የሚያመለክቱ ቃላቶችን ናቸው እስካሁን ድረስ እያየን ያለው። ተማሳይ ነው ሲግናል ወርዳቸው የኮንቲኒየስ ቴንሶች ማለት ነው። ኔክስት ፖዚቲቭ ፎርሙ እስካሁን እንዳየነው በዚህ ፎርም ነው ቀጥታ ፖዚቲቭ ፎርሙን የምንሰራው የፊውቸር ፐርፌክት ኮንቲኒየስ ቴንስ ማለት ነው። ፕሮናውኖች እዚህ ጋር ይመጡልናል። ከዛ በኋላ ዊል ለሁሉም ፕሮናውኖች ተመሳሳይ ነው። ዊል ከዛ ሃቭ ፕላስ ቢን ፕላስ ቨርብ 1 ፕላስ አይኤንጂ ዘን ኦብጀክት ወይም ማሰሪያ አንቀጻቸው ይመጣል ማለት ነው። ቱሞሮ ኦር ኔክስት ዊክ ፊውቸር ለማድረግ ያክል ቱሞሮ ኦር ኔክስት ዊክ ወይም ደግሞ ኔክስት ታይም ኤትሴትራ ኔክስት ይር እና ታይም ኤክስፕሬሽናችን ማለት ነው። ኮንቲኒቲ አመልካች ሲግናል ወርዶች እዚህ ጋር ይገባሉ። this is the positive structure of future perfect continuous tense ነው ማለት ነው። ናይስ። እንዲሁም ኔጋቲቭ ስትራክቸራችን ከዊል ሃቭ ቀጥሎ ኖት በመጨመር አፍራሽ ማድረግ ይቻላል። በአዎንታዊ ወይም እንዲህ ይሆናል ብላችሁ የሰራችኋቸው በሙሉ አይሆኑም ወይም ደግሞ አላደርግም አታደርግም አናደርግም ወይም ወደፊት እንደዚህ አይነት እቅድ አልያዝንም ብለን ለማውራት ስንፈልግ ቀጥታ አፍራሽ ማድረግ ይቻላል በዚህ ስትራክቸር መሰረት ማለት ነው። ታይም ኤክስፕሬሽናችን ያው ተመሳሳይ ነው የሚሆነው። ጥያቄ ስንጠይቅ ደግሞ ሻል መጀመሪያ ይመጣል ወይም ደግሞ ዊል ሻል እና ዊል ኢንተርቼንጅብሊ መጠቀም እንችላለን። ከዛ በኋላ ፕሮናውን ይመጣል እዚህ ጋር እንደምታዩት። ከዛ ሃቭ ፕላስ ቢን ፕላስ ቪ1 ይቀጥላል ማለት ነው። ናይስ ኦኬ። አሁን ፊውቸር ፐርፌክት ኮንቲኒየስ ቴንስ ሰመሪ ኤግዛምፕሎች ለማየት ያክል ነው። ከ1 እስከ 10 የተጠቀሱ ሰመሪ ኤግዛምፕሎችን እዋቸው እያንዳንዳቸው እስካሁን ድረስ ያየናቸውን ፊውቸር ፐርፌክት ኮንቲኒየስ ቴንስን ዲስክራይብ የሚያደርጉ ናቸው፣ ሞር ኢላቦሬት የሚያደርጉ ናቸው። ታንክ ዩ ቬሪ ማች። This is all about today. Don't forget to subscribe the channel. መሰል ስራዎችን ያው ኖቲፋይ ተደረጉ እንዲደርሳችሁ ቻናሉን ሰብስክራይብ አድርጉ ያላደረጋችሁ ማለት ነው። እንዲሁም ደግሞ ትምህርቱ ይጠቅማል እንዲሁም ሌሎች በጣም ጥሩ ትምህርት ሊሰጥ ይችላል ብላችሁ የምታስቡ ከሆነ ላይክ አድርጉ፣ ሼር አድርጉ። እንዲሁም ደግሞ ማንኛውም ትምህርቱ ላይ እንዲስተካከል ወይም ደግሞ በተጨማሪ ሊሰራ ወይም ደግሞ ማብራሪያ የሚያስፈልጋቸው ነገሮች ካሉ ኮሜንት ላይ ጻፉልኝ። ለዛሬ እዚህ ጋር እናበቃለን። በመሰል ስፖከን እንግሊሽ ላይ እንዲሁም ደግሞ ራይቲንግ፣ ሪዲንግ እና ሌሎች አድቫንስድ የሆኑ እንዲሁም ደግሞ ኢንተርሜዲየት እና ሎወር ሌቭል ላይ የሚጠቅሙ ትምህርቶች ቀጣይ እስከምንመጣ ድረስ ሃቭ ኤ ናይስ ታይም። ታንክ ዩ ቬሪ ማች አጌን